بسم الله والولد والمنفس قدوس أهدو أملاك آمين آمين عندما سنبتا تشو إغزيابي المسكن عندما والا تشو إغزيابي المسكن شرمتو بزوي وانا بمهرتو يسابة السبن إغزيابي هي رسومو يتمسقني هون آمين يتمرتا تشو بخلص أمنات يميلناو إغزيابي هي يقالون دجن دي كفتلن نستيرون لنيلة بارياو ما استوالون دقمو لنان تلالجو تشو اندي لك بس ألوت منفسن هنا لن كلنا متيز كلنا متجزا يجي تاتشين يا مدهاني تاتشين يا يسوس كريستوس عباتك زي أبهير نعم سجن هالن آمين تتركه ما تابقى هدي سنته يا مارج تناقره متاسنا لنا يقاله منج تكرتو يا مالك هياو بروك جيتا مسكنا لان تيهون آمين يتسنا لنا نبه لجوتش نعم سجن هالن آمين بانتا يبرتال لجوتش نامسقنا هالن آمين كقدمو آهون كتلان توزاري سلتشعلا نجيتاوي تمسقن آمين انتا بونت ونتين حاكيم اتشن مدهاني تم التازسات تون مدهاني تم حاكيم امانتان سلاككم كن مدهاني تسلوهن كن بونت نامسقنا هالن آمين زاري مدقمو باري اوتشهن لتتقنن بزي بروك قال بزي سمياوي زيت دقمو سلاچن لتاتق سلودد كبر لانت يهون امين سلاچرنته بمكاكلاچن اندتگاي سمه اكبره دگمو بمكاكلاچن صغان اندتافس سلهنيا يللم سلانت بگونته اندي بزالن انمالدهالن امين كتاوي نين باريانن نا انزين باريوچن بفصوم يكرتا بفصوم مهرته حسبن امين اغزيابيهر اندمينناگر بمامن اندنسما اردان امين كتاوي سغالباش ሁሉ ጸጥ እንዲል ያንተ ክብር እንዲሰፍን እንጸልያለን አሜን የሚመጣው ቃል ደግሞ ሀገሩን ምድሩን የሚመሩንን ሁሉ የሚወጣውን የሚገባውን ህዝብ በዚህ ያለን ባሪያዎችን ይባርክ አሜን አየሩ ግዛቱ ሁሉ ደግሞ ለዚህ የእውነት ቃል ይገብር አሜን ጌታ ሆይ ተመስገን አሜን ባንዱ ልጅ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል አሜን كرسو غارا كمن فسك بسم غارا تككل ميهون زاري مزوترم لزل عالمو آمين آمين رأس عجن أمنات يميلنو بزي عالم لاي اوقات يمي من لسات شوت إياكي وچ بزي عالم لاي قلبت يمي من لسات شوت إياكي وچ بزي عالم لاي چلوتا يمي من لسات شوت إياكي وچ كقلبت بلاي كوكات بلاي كتشلوتا بلاي كوغن بلاي يهونو تياكيو تشاكين ملس يمياغي نوت بغزيابي هيرنو يهنن يغزيابي هيرن ملس يمن نقبل بتأجو من دنو سنن امنتنو امنتنو امنت لغزيابي هير دجافن سايهون لبن مكفتنو امنت لإغزيابهير يفكر دمز ملس مستطنو أفكاري هلو أفكاري فلقال فكر يسطة فكر يكبلال إغزيابهير أفكاري نو دنا فكر يفلقال إغزيابهير سماي مدير يرسو نو سماي مدير يرسو يهونو جيتا كنيا يمي فلقو قدس بركت لباتشن النو لجيهوي لبهن ستينيانو ايه فكر ترينو عقل قايه هوي عالالم بالموالي هوي عالالم سراتنيا هوي عالالم لجيهوي لبهن ستين لبمي ستو افكارينو النو ይሄ ልባችን ለማንም የሚሰጥ አይደለም ልብ ለእግዚአብሔር የሚቀርብ አማሃ ነው ልብ ለእግዚአብሔር የሚቀርብ እጅ መንሻ ነው እርሱም እምነት ነው ከሰውነት ክፍሎቻችን ከተጸነስንበት ቀን ጀምሮ እስከምንሞትበት ቀን ድረስ
سرا يما تاقوم لباتشنات زيابير لبن ستاين سيلن يالما قوائد كنيغا اندتو ونفلقا لوالتون يالما قوائد كنيغا اندتو ونفلقا لوالتون يالما قوائد كنيغا اندتو ونفلقا لوالتون አንዳንድ የሰውነት ክፍሎቻችን በአይምሮአችን እዝ ውስጥ ነው ያሉት። አይምሮአችን ከማያዛቸው ክፍሎች አንዱ ልባችን ነው። ስለዚህ አመለካከት ዝንባሌ የገዛ ማስተዋል የማያዝበትን ልብን ስጠኝ እኔ የማዝበት ነፃ ቀጠና አስሩ። እግዚአብሔር ይመስገን አሜን። ወገኖቼ መናገሻው ከተማ ልብ ነው። መናገሻው ከተማ ከተያዘ ያውራጃ ከተሞች በግድ ይገብራሉ። ይቺን ከተማ አንድ ኃያል ቢቆጣጠራት ቤተ መንግስቱን አንድ ኃያል ቢቆጣጠረው ሌላው ሁሉ በግድ ይገብራል። ጌታ ልባችንን መናገሻ ካደረገው እጅግር አይና ፍንጫ ይገብራሉ። ስለዚህ እግዚአብሔር የህይወታችንን ማእከሉ እኛነታችን ያለበትን ልብን ስጠኝ አለ። ልብ እንደዚህ ተቀዶ እንደሚሰጥ አይደለም፣ በእግዚአብሔር ህልውና ውስጥ የሚያድር እምነት እሱ የልብ ገጸ በረከት ነው። ወገኖቼ እናንተ ከእግዚአብሔር ጋር ላትሆኑ ትችሉ ይሆናል፣ እግዚአብሔር ግን ከእናንተ ጋር ነው። እግዚአብሔር አገኘነው ብለን ከምንናገርለት አገኘን ብለን ብንናገር የተሻለ ነው። ስላገኘን አገኘነው፣ ስላየን አየነው። ስላየነው አይደለም ያየን፣ ስላየን ነው ያየን። እግዚአብሔር በማየትና እግዚአብሔር በማፍቀር ቀዳሚ ነው። ስለወደድነው አልወደደንም፣ ስለወደደን ግን እንወደዋለን። እግዚአብሔር ይመስገን። የኛ ፍቅር ቀጣይ ነው፣ የሱ ፍቅር ግን የተፈጸመ ነው። የኛ ፍቅር ራስን ማስፈቀድ ያስፈልገዋል። እንዲህ የምትሰበኩት እንድትፈቅዱ ነው። ራስን ሳያስፈቅድ ጌታ ወዶናል። እግዚአብሔር ይመስገን። አዎ እርሱን መቀበል መልካም ነው። የተቀበለን ግን እሱ ነው። ጌታ ተቀብሎናል። ክብር ለስሙ ይሁን። አሜን። ታዲያ ከእግዚአብሔር ጋር በመጀመሪያ የተገናኘንባት ቀን ያቺ የቀጠሮ ቦታ ያቺ የቀጠሮ ሰዓት እምነት ናት። እኛና እግዚአብሔር ተገናኘንባት። እኛና እግዚአብሔር ስንገናኝ እግዚአብሔር እንደ እግዚአብሔርነቱ እኛ እንደኛነታችን ነበር። አሁን ግን እግዚአብሔር እንደ እግዚአብሔርነቱ ይኖራል፣ እኛ ግን እንደኛነታችን አንኖርም። እግዚአብሔር በእምነት ውስጥ ባህሪያችንን አድገበታለው የምንለውን ማንነታችንን ይወስድና የሱን ባህሪ ያሳድርብናል። ስለዚህ የሚቀጥለው እግዚአብሔር እንደ እግዚአብሔር እንደሆነ ይቀጥላል፣ እኛ ግን እኛ እንደሆነ አንቀጥልም። እግዚአብሔር ይመስገን። እግዚአብሔር ብዙ ነገርን እንዲያደርግልን እየጸለይን ያለነው። እግዚአብሔር የገዛ ነፍሳችንን ምርኮ አድርጎ ገና ይሰጠናል። ክብር ለስሙ ይሁን። እምነት እስከ ሰማይ የምንደርስበት የክብር ሰረገላ ነው። እምነት እስከ ሰማይ የምንደርስበት የክብር ሰረገላ ነው። ጌታችን ኢየሱስን ያየን ቀን እምነት ስራውን ይፈጽማል። ስለዚህ እኛና ጌታን ለማስተያየት እኛና ጌታን ለማጨባበጥ እስከ ሰማይ ወደብ ድረስ እምነት ይሰራል። ታዲያ እምነት ምንድነው? እምነት ጀርባውን ብናየው የእውነት እውቀት ነው።
أمنات جرباون بنايو أمنات جرباون بنايو من دنو يأونات أوقاتناو أمنات فيتون بنايو دقمو أمنات فيتون بنايو دقمو تقباراوي فكرنو أمنات فيتون بنايو تقباراوي فكرنو أمنات قلتكم فوج بنوروت يقراكم فو فتصوم هاتياتين ياندون ما منو يكأنكم فو رقمو فتصوم هاتين ياندون ما منو أمنات جرباو من دنوال من نشاو ما يتاكشنو يا أونات أوكاتنو يا أونات أوكاتنو أوكات هلو ودى أمنات عادرسم يا أونات أوكات قد ودى وننجل عادرسال ودى أمنات عادرسال ودى أمنات عادرسال أوكات يليلو أمنات أوقات يليلو أمنات مجمرة يليلو مجرشان أمنات يليلو أوقات دقمو مجرشة يليلو مجمرة بزو سواج أوقاتو ألاتشو أمناتو قني اللاتشو يكزيابيرنك أينا قرالو أمنات قني اللاتشو وقنو اتشي أمنات يليلو بات أوقات ميانو أمنات يليلو بات أوقات ميانو أمنات يليلبت أوقات دركنو أوقات يليلبت أمنتم مسارات يليلونا من فساوي قزو يمي جمروم يمي جرسوم بأمنتنو من فساوي قزو يمي جمروم يمي جرسوم بمندنو بأمنتنو أكزيابير كان ياغارا يمي هونو وين እግዚአብሔር የኛ የኪዳን አምላክ የሚሆነው በእውቀታችን ሳይሆን በእምነታችን ነው። እግዚአብሔር ለኛ የኪዳን አምላክ የሚሆነው በእውቀታችን ሳይሆን በእምነታችን ነው። ይህ እምነት እግዚአብሔር ወደ እኛ የመጣበት መንገድ ነው። እንጂ እኛ በአሰሳ ያገኘነው መንገድ አይደለም። የእምነት እግዚአብሔር ወደኛ የመጣበት መንገድ ነው። እኛ በአሰሳ ያገኘነው አይደለም። ስለዚህ ባጭር ቋንቋ እምነት ወደ እግዚአብሔር የሚያደርስ መንገድ ነው። እምነት የሕይወት አርዕስት ነው። የመጽሐፍ የመጀመሪያው መገኘቱ አርዕስቱ ነው። ወይም ርዕሱ ነው። ህይወት አለኝ የምንለው መኖር ጀምሬያለሁ የምንለው ስናምን ነው። እግዚአብሔር የምንለው ለምርመራ የራቀ ለእምነት ግን የቀረበ ነው። እግዚአብሔር የምንለው ለምርመራ የራቀ ለእምነት ግን የቀረበ ነው። ለፈላስፎች ለዚህ ዓለም አዋቂዎች ነንባዮች የተሰወረ ለትሁት ገበሬ ግን የተብራራ ነው። ወገኖቼ እዛ ጋ በብርሃን የቆያችሁበትን እይታ ጠብቃችሁ መታችሁ ጨለማ ውስጥ ማየት እንደማትችሉ የዓለምን ነገር በተረዳችሁበት አይምሮ የእግዚአብሔርን ነገር መረዳት አትችሉ። የእግዚአብሔርን ነገር በእግዚአብሔር መንፈስ ነው የምንረዳው። እግዚአብሔርን ነገር በእግዚአብሔር መንፈስ ነው የምንረዳው። እኛ ስለ እግዚአብሔር ህልውና ስለዚህ ዓለም ሁኔታ የሚጠራጠሩ ሰዎችን እንደ ፍልስፍ የሚሉ አንዳንድ ፈላስፋዎች ናቸው አዋቂዎች ነን የሚሉ ናቸው ምን እንደው አይደለ መጽሐፍ ቅዱስ ወይም እምነት ግን ከሃዲዎች ሰነፎች ገልቶች ነው የሚላቸው። እኛ እንደምንራራላቸው አይደለም። እምነት ከሃዲዎች ነው የሚላቸው። እነዚህ ሰዎች እግዚአብሔር የምትሉት ለዚህ ዘመን አይምሮ የሚመጥን አይደለም። በቤተ ሙከራ የማናረጋግጠው ነገር ሁሉ እውነተኛ አይደለም የሚሉ ናቸው። እግዚአብሔር ግን ሁሉን ይመረምራል። እሱ በማንም አይመረምርም። እግዚአብሔር የለም ከማለት እኔ የለሁም ማለት ይቀላል። ወገኖቼ በእምነት ፈጣሪ የሌለውን ፈጣሪ ፈጣሪ ያለውን ፍጥረታችንን እየተቀበልነው
بأمنات فتاري يلي اللون فتاري فتاري ياللون فترة تاكشن اني تكبلنا إيه عملاك إيه عملاك سلا وقنا ونعمل كوالن سلا وقنا ونعمل كوالن بس يا عالم لا يا وقتنا غير ياسدستنا يا را وقتنا غير ابساچات سلا اغزيابيهر ياقماچنن ناوقنا بالماوقاچن دمو يبلط دس يلنال اغزيابيهرن بمولونت بناقو نورو اغزيابيهر مهون يقر نبر اغزيابيهر ميتاوق اغزيابيهر ما يتاوق اغزيابيهر اجيقر اغزيابيهر اجيقروق نو كبر لسمو يهون امين اغزيابيهر يالينا نبر انيا غن يال اغزيابيهر عل نبر نو እግዚአብሔር ወላጅ አይደለም በ18 አመት አንለያየው እግዚአብሔር መንግስት ብቻ አይደለም በጥሮታ አንለያየው እግዚአብሔር የዘላለም አባት ነው አሜን ለዘላለም የእርሱ ጥገኞች ነን ለሰው ራስን መቻል መመረቅ ነው ራሳችሁን ችላችሁ ግን ከእግዚአብሔር ነፃ አትወጡ ክብር ለስሙ ይሁን አሜን አዎ በእምነት ውስጥ ምክንያት የሌለውን እግዚአብሔርን ህላዊ እናገኛለን በእምነት ውስጥ ምክንያት የሌለውን እግዚአብሔርን ህላዊ እናገኛለን ለህላዊያችን ምክንያት የሆነውን እግዚአብሔርን እናገኛለን ይሄ እግዚአብሔር ይሄ እግዚአብሔር ይሄ አምላክ በእውነት ትልቅ ነው ወገኖቼ እግዚአብሔርን ስናምን መቼ የት እንዴት ወዴት ብለን አይደለም ፈቃዱ እንዲገዛን ራሳችንን ለቃለን ወገኖቼ እግዚአብሔርን ለመገንዘብ ከእግዚአብሔር ለመባረክ ሞኝ መሆን ያስፈልጋል እምነት ምን ለውሱን ነው የክርስቶስ ሞኝ የእግዚአብሔር ጅል መሆን ነው አዎ አማኙ ለኃጢአት ብልጥ ነው ለጌታ ግን ሞኝ ነው ኃጢአትን ደግሞ ያስበዋል የጌታን ጥሪ ግን ደግሞ ያስበው ከታላላቅ መንፈሳውያን ቃላቶች አንዱ እምነት ነው ታላላቅ መንፈሳውያን ቃላት ታላላቅ የህይወት ቃላት የሚባሉ አሉ ለምሳሌ በዛነት ማስተስሪያ መስቀል ዳግም ልደት ጽድቅ ቅድስና እነኚህ ታላላቅ የህይወት ቃላት ታላላቅ መንፈሳውያን ቃላት ናቸው ከነዚህ አንዱ ምንድነው እምነት ነው እምነት ነው እምነት ነው እግዚአብሔር በየትኛውም ዘመን ሰዎችን የሚቀበልበት መስፈርቱ እምነት ነው እኛ አንድ ጊዜ አብርሃምን በሌላ መንገድ ተቀበለ እኛን ደግሞ በሌላ መንገድ የሚቀበል ይመስልናል በብሉይም በሐዲስም የእግዚአብሔር መንገዱ አንድ ነው እሱም የእምነት አሰሳ ነው እሱም የእምነት መንገድ ነው በዘጸአት 15 ዘጸአት 15 እንደዚህ ይላል ከቁጥር 1 ጀምሮ ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህም ሲል አብርሃም ሆይ አትፍራ እኔ ላንተ ጋሻህ ነኝ ዋጋህም እጅግ ታላቅ ነው አለው በመራፍ 14 ላይ አብርሃም ከኮሎዶ ጎሞር ነገስታት ጋራ ተዋግቶ አሸንፎ ምርኮ ይዞ መጥቶ ለመልከ ጼዴቅ ማስራት አውጥቶ ተባርኮ እናገኘዋለን ስለሎት በነገስታት ፊት የደፈረ አብርሃም ስለራሱ ግን በመራፍ 15 ላይ ፈራ አሁን የተጨነቀ ሰው ብታገኙ አይዞ እግዚአብሔር አለ ትላላችሁ ታምኑለት አላችሁ ለእናንተ ጭንቀት ግን አታምኑ ትፈራላችሁ እግዚአብሔርን ለሰው እንመንለት በሰው እርግጠኛ የሆንበት ጌታ ራሳችን ጋር ሲመጣ ለምንድን ነው የምንፈራው ሐኪም ለበሽተኛ አንድ ጊዜ መድኃኒት የሚያዘው ልጁን በሚመለከት ግን ከዚህ መድኃኒት ያኛው ከዚህ መድኃኒት ያኛው ይሻላል ስለሚል ከመጠን በላይ መድኃኒት እንዳያዝ ሐኪም በስነ ምግባር ደረጃ ልጁን እንዲያክም አይፈቀድም
ምክንያቱም መድኃኒት ያለው ነገር ልጁን እንዳይጎዳው ለሰዎች አንዴ ነው የምናዘው ለራሳችን ግን በጣም ብዙ መድኃኒቶች ለማዘዝ እንሞክራለን አብርሃም ፈራ ወገኖቼ በብዙ የውጊያ አውዶች እግዚአብሔር እንድላይተን በጎጆአችን ጉዳይ ግን እግዚአብሔርን እንፈራዋለን እንጠራጠራዋለን ይሄ ቤት ጠበብ ያረጋል መሰለኝ ቤት ጠበብ ያረጋል በኦሮምኛ ቤት ማለት መና ይባላል ጠላ ደግሞ ፈርሶ ይባላል እውነት እኮ ነው ቤትም መና ጠላም ፈርሶ ነው አዎ ብዙ ጊዜ ከእግዚአብሔር የሚለየን እሱ አይደለም በብዙ የደፈርንበትን በአደባባይ እግዚአብሔርን እጃየንበትን ቤታችን ጋር ሲመጣ እንፈራለን እንፍረከረካለን ወገኖች ላጽናፈ ዓለሙ ያመነውን ጌታ ለድንኳን ቤታችን እንጠራጠራዋለን አብርሃም በውጊያ አውድ ላይ ያመነውን ጌታ በድንኳን ውስጥ ተጠራጠረው እንዴ ይላልቃሉ አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ እኔም ያለ ልጅ ሄዳለሁ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ ይወርሰኛል ማለት ነው ነውም በቤቴ የተወለደ ሰው ይወርሰኛል አለ ነውም የእግዚአብሔር ቃል እንዲህ ሲል መጣለት ይህ አይወርስም ነገር ግን ከጉልበት የሚወጣ ይወርሳል ወደ ሜዳም አወጣውና ወደ ሰማይ ተመልከት ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጥር አለው ዘርህንም እንደዚሁ ይሆናል አለው አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት እግዚአብሔር ይመስገን ወደ ሜዳ ውጣ ካለው አብርሃም በድንኳን ውስጥ ነበር ከዋክብትን ቁጥር ካለው ከዋክብት የሚቆጠሩት በምን ሰዓት ነው በጨለማ ነው ስለዚህ አብርሃም ሁሉ ተኝቶ በጠባብ ጎጆ ቁጭ ብሎ ይተክዛል እግዚአብሔር ከድንኳን ውጣ አለው ከዋክብትን ቁጥር አለው ዘርህን እንደዚህ አበዛዋለሁ አለው እርግጡን ሲያየው አብርሃም አይችልም ሳራም አትችልም እምነት ግን በእግዚአብሔር መቻል ማረፍ ነው እምነት በእግዚአብሔር መቻል ማረፍ ነው እግዚአብሔር የኛን መቻል አይጠብቅም እንደማንችል እግዚአብሔር ያውቃል አንዳንዴ ራሳችን እንኳን ራሳችን አናውቅም እንደማንችል ራሳችን ለራሳችን አናውቅም እግዚአብሔር ግን እንደማንችል ያውቃል የሁላችንም የውል መጠሪያችን ምንድነው? ሰው የሚል ነው አይደለ? ሌላ የውል ብናወጣስ ምን ችግር አለው? ምን ይችል ብንለውስ? ሰው ምን ይችል? እግዚአብሔር በእኛ ላይ መቻሉ እምነት ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ባለ መቻላችሁ እንዳትቆዝሙ። በሚችለው ባለ ማመናችሁ ግን እዘኑ። ባለ መቻላችሁ አትቆዝሙ። በሚችለው ባለማመናችሁ ግን ልታዝኑ ይገባችኋል ምክንያቱም አለማመናችሁ መንገድ ዘግቶበታል አምላካችን ይሄ በሚሰራው መንገድ አይመጣ እሱ የሚመጣው በእምነት መንገድ ነው ባውራ ጎዳ ነው አይደለም ጌታ የሚመጣው ጌታ የሚመጣው በእምነት ነው አብርሃም 85 አመቱ ነው ሳራ 75 አመቷ ነው አንድ ልጅ አላቸው አንድ ልጅ በሌለበት ቤት ውስጥ ዘሬ እንደ ሰማይ ከዋክብት ይበዛል ብሎ መቀበል በጣም ጉልበት ይጠይቃል አብርሃም እኔ አልችልም ብሎ አመነ ይሄ ብቻውን ግን እምነት አይደለም በእግዚአብሔር መቻል ተደገፈ እንደማትችሉ ካመናችሁ አንድ ክንፍ አውጥታችኋል እግዚአብሔር እንደሚችል ካላመናችሁ ሁለተኛው ክንፍ አይበቅልም ስለዚህ መብረር አትችሉም ወገኖቼ ዛሬም እግዚአብሔር ከድንኳናችሁ ውጡ ይለናል ድንኳን ምንድነው ጠባብነት ነው እግዚአብሔርን በእኛ አቅም መወሰን ነው በዘመናችን እንዳጋጠሙን ዋሾ ሰዎች ጌታን መቁጠር ነው ከጠባብ አመለካከታችን መውጣት ያስፈልገናል ልባችሁን ጌታችሁ እስከሚያዝበት ዳርቻ ልቀቁት ሰዎች ካመናቸው አንሰው ሊያደርጉልን ይችላሉ እግዚአብሔር ግን የትኛውም እምነታችን አይደርስበትም እግዚአብሔር ይመስገን አሜን ይሄ ብቻ አይደለም ወገኖቼ ከጨለማው አስተሳሰብ መውጣት አለብን ከጨለምተኝነት ነገሮችን ሁሉ ቀብሮ ከሚኖር ማንነት
واقع يلوم كمل تصفى بسنت موت أطلب يمن نور سوى فاتشن بركة سلازي واقع يلوم سن الواقع يلوم عتمنال عندبت زرنا وقنو تشي السنو من ناجده أبراهام مكزيابير نام من صدقم هونو تقول ترى لا أبراهام يأمنو بجزيابير تصفنا بجزيابير مشالنو أبراهام يأمنو بجزيابير تصفنا بجزيابير مشال إن يام صدق ميقول ترى لين يسوع كريستوس عند موتا عند تنسم سنعملنو لبارجو موت يهونو يسارا مهزن يا فرار ورمنا كموتا نجر هيوتي جنجال ورمنا كموت هو جيتا هيوتي جنجال بلن سنامه أمنا تاچن صدق هوني كوتر منال يما أمنو سوو چلو ككرستن أمنا تبوچ يالو اللو أملاك هاتشو قجاء أملاك موهنونو مياس دست هاتشو يهنيا أملاك جن يموت اللنا أملاكنا يموت اللنا أملاكنا أملاك بيقد لاي دنك أملاك مموتو جني دنك برومي عرات لاي سنانب يسوس كريستوس هاتي أتاتشين عند موتا لسلك أتشين عند تنسى سنامن سلك يكوتر لنزن دالو سلازيك زيابير أبراهامن يتكبرو إنيانم يتكبرو بث منغدو عندنو ورسوم من دنو أمناتنو وقنو تشي اكزيابير دس سلما سنيت من فلق كونة اكزيابير دس يمي سنيو بأمناتنو دك مو تشونغو ببرتات متروارواتوت كساعات اللي في وجه يمتع قلق قلوت امنات بتقالت عالو باتشو سووش امنات يتقالو باتشو سووش بت امنات سياسين واتشوال عندان سووش بت امي ودو واتشوال قنا امن واتشو سلازي كرري لاتشوال يامن واتشو قد ودو واتشوال سلازي سل انرسو قدي لاتشوال دسمي لاتشوال انيا انكو امنات يتلو بندسي لنال እግዚአብሔር ማ አያችሁ እግዚአብሔር በእኛ ውስጥ ካስቀመጠው ባህሪያቱ እኮ እንደዚህ ያለው እኛ በእምነት ደስ እንደሚለን እግዚአብሔርም ሲታመን ደስ ይለዋል በዕብራውያን 11 ቁጥር 6 ላይ ያለ እምነትም ደስ ማሰኘት አይቻልም ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልጋዋል እግዚአብሔር ይመስገን አሜን እግዚአብሔር እንዳለ የሚያምኑ ሰዎች አሉ አዎ አለ ግን ለኔ መስራ ቤቴን ያቆይልኝ ምድር ሰዎች አሉ ንግዴን ያኑርልኝ የሚሉ ሰዎች አሉ ግን እግዚአብሔር እንዳለ እንደገና ደግሞ ለሚፈልጉት የጸሎት መልስ እንደሚሰጥ የሚያምኑ ሰዎች እነርሱ እግዚአብሔር እንደ ሲያስተምታል እግዚአብሔር እንዳለ ያመኑ የማይጸልዩ ሰዎች እግዚአብሔር በዚህ መታቸው ደስ አይሰኝ ምክንያቱም ጸሎት ማለት ባለፈው እንደገለጽነው ጸሎት ማለት የአደጋ መጥሪያ ስልክ ቁጥር አይደለም ጸሎት ህብረት ነው ከእግዚአብሔር ጋር የምንገናኝበት ህብረት ነው ስለዚህ ችግር ባይኖርም ጸሎት ይከተላል አዎ እግዚአብሔር በምን ደስ ይለዋል እግዚአብሔር በእምነት ደስ ይለዋል ስናምነው የማይሆንልን የለም ስናምነው ባህር ይከፍላል ስናምነው ኢያሪኮን ያፈራርሳል ስናምነው ፀሐይን በገባኦን ያቆማል ስናምነው እግዚአብሔር በተፈጥሮ ህግ ተወስኖ አይቀርም የተፈጥሮ ህግ እኛን ነው የሚገዛው እሱ ግን ከተፈጥሮ ህግ ውጪ ያደርግልናል እግዚአብሔር ይመስገን ታዲያ የእምነት ትርጉም ምንድነው? የእምነት ትርጉም ምንድነው? ዓለማውያን የሆኑ ምድራውያን መዝገበ ቃላቶች የእምነትን ትርጉም ሊሰጡን አይችሉም ምክንያቱም እምነት የላቸውምና የእምነትን ትርጉም እናገኘው በእምነት መጽሐፍ ላይ ነው። በዕብራውያን 11 ቁጥር 1 እስከ 3 ላይ የእምነትን ትርጉም እናገኛለን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከመታዩት እንዳልሆነ በእምነት እናስተውላለን ይላል። እግዚአብሔር ይመስገን አሜን።
ወገኖቼ እግዚአብሔር በመድር መዝገበ ቃላት አይፈታ ጥሩ ወዳጅ ስታገኙ የእግዚአብሔር ወዳጅነቱ ትርጉም አይሰጣችሁ ከዛ በላይ ነው እግዚአብሔር አባት ስትሆኑም የእግዚአብሔር አባትነቱ እንደው ትንሽ የሚገባን ይመስልና አይደለ ከዛ በላይ ነው ከዛ በላይ ነው እግዚአብሔርም የሚተረጎመው በእግዚአብሔር ነው በእኛ ማንነት አይደለም በእሴቶቻችን አይደለም በገጠሙን መልካምም አይደለም እግዚአብሔር እግዚአብሔር ነው እኛ እግዚአብሔርን እንመስላለን እንጂ እግዚአብሔር እኛን አይመስልም ሱልዩ ነው እግዚአብሔር ይመስገን በራሱ አራአያ ይኖራል እንጂ በእኛ አራአያ የሚኖር አምላክ አይደለም ስለዚህ የእምነት ትርጉም ምንድነው የመጀመሪያው የማናየውን የምናይበት መነጽር ነው የማይታየውን ነገር የምናይበት መንፈሳዊ መነጽር እምነት ይባላል ሰው የተባለው ፍጡር በማየት የተወሰነ ፍጡር አይደለም ሳያይ የተቀበላቸው ብዙ ነገሮች አሉ ለምሳሌ አየርን አይተናናቀም አየር መኖሩን ግን አንጠራጠረው አየር በመታየቱ ሳይሆን አየር በስራው ይታወቃል እግዚአብሔርን ስላላየ ነው እግዚአብሔር የለም ማለት አይደለም ለምን ስንል የህልውና ማረጋገጫ መታየት አይደለም የህልውና ማረጋገጫ ምን አይደለም መታየት አይደለም የማይታየውን ጌታ የምናየው በእምነት ነው በእምነት ነው እምነት እግዚአብሔርን የምናይበት መንፈሳዊ መነጽር ነው ሁለተኛስ እምነት የተስፋችን እርግጠኝነት ወይም መያዣ ነው እምነት የተስፋችን ምንድነው እርግጠኝነት ወይም መያዣ ነው ቀብድ ማለት ነው አንዳንድ ጊዜ ሄደን ቀብድን ከፍላልን አይደለ ወይም ቀብድ ይከፍሉናል ይቀራሉ የሚል ጥርጥር የለም ስለዚህ እስከ ቀጠሮው ቀን ድረስ በትጋት ነው የምንሰራው ቀብድ ሰጠ እንደማይቀር እርግጠኞች ነን ሰው ነው ሊቀር ይችላል የሰማይ አምላክ ተስፋ የሚባል ቀብድ ሰጥቶናል መያዣ ሰጥቶናል ተስፋው እርግጠኛ መሆኑ የማይካድ ተስፋ መሆኑን ደግሞ እምነት ማህተም ያሳርፍበታል እግዚአብሔር ይመስገን አሜን ተስፋ በሚባለው ሰነድ ላይ እምነት የሚባል ማህተም አርፎበታል እምነት የተስፋችን እርግጠኛነት ነው እግዚአብሔር ተስፋችንን የሚፈጽመው ጉድፈርቱ አይደለም ሰው አፍሮም አይደለም እግዚአብሔር ተስፋን የሚፈጽም አምላክ ስለሆነ ነው ስለዚህ ተስፋን የሚፈጽመው ለገዛ ቃሉ እንጂ ለኛ አይደለም ይሄንን እርግጥ የሚያደርግልን ተዳሳሽ የሚያደርግልን እምነት ነው እምነት ነው ልብ አድርጉ ሰው ተስፋ ሰጠ ማለት 50 50 ማለት ነው አይደለ እንደምናወራው እንደምንናገረው ይቅርታ እንደምንናገረው 50 50 ነው ሊሆንም ላይሆንም ይችላል ነው እግዚአብሔር ተስፋ ሰጠ ማለት ሆነ ማለት ነው ሆነ ማለት ዲ የትኛው ፍጡር ነው ከ5500 ዘመን በኋላ ተስፋ የሚፈጽም የሺህ ዓመት ኪዳን የሚያከብር እግዚአብሔር ብቻ ነው ክብር ለስሙ ይሁን አሜን እንዴ ተስፋ የሰጣቸው ሰዎች የሉ እግዚአብሔር ያዩኛል ብሎ ይሰራ ሞተንም ይሰራል እግዚአብሔር ይመስገን እንዴት ደስ ይላል አልፈንም ታማኝ የሆነ ጌታ በሌለንበት ዘመን ማደራችንን የሚጠብቅ አምላክ በእውነት ቀደም እንዳልኩት አላገኘ ነው ግን አገኘ አሜን ክብር ለስሙ ይሁን አሜን ሶስተኛ እምነት የሚታየው ከማይታየው እንደተገኘ የምናስተውልበት ነው የሚታየው ዓለም መሰረቱ የማይታየው እግዚአብሔር ነው የሚታየው ዓለም መሰረቱ የማይታየው እግዚአብሔር ነው ምድር ባዶ ነበረች ይላል ስለዚህ እግዚአብሔር ምን አለ ብርሃን ይሁን የሚል ድምጽ አሰማ የምድርን ብቸኝነት የገፈፈ ድምጽ ተሰማ ጨለማ ነበረች ስለዚህ እግዚአብሔር ምን አለ ብርሃን ይሁን አለ
زركرك نبرج منفسو لمسرات بزججت لاي نبرا يميتايو عالم مسارتو يميتايو اغزيابير يميتايو سمايت اكس فوقوش مسارتاتو يميتايو عمرون يميتايو چنقلاتنو ببالمو يو عمروس تسالو النزان صوتش አይታዩ ነበር ታዩ ባይታዩ ነው አይታዩ ነበር ስለዚህ የሚታየው ዓለም መሰረቱ የማይታየው እግዚአብሔርና ቃሉ መሆኑን በእምነት እናስተውላለን ከቁስ ወደ ቁስ ከአንድ ቁስ ክፋይ ወደ አንድ ቁስ ክፋይ ዓለም ወይም ተፈጥሮ ራሱን ያሳደገ እዚህ ያልደረሰ يغزفو عالم مسراتو رقيقو اغزابيهر نو امنت انني ثلاث ترغوموچ አሉት የማናየው ነገር ምናይበት መንፈሳዊ መነጽር ነው ተስፋችን እርግጠኛ ለመሆኑ መያዣ ነው የሚታየው ከማይታየው እንደሆነ የምናስተውልበት ነው ይሄንን ካየን የእምነት አይነት ስንት ነው የእምነት አይነት 3 ነው የእምነት አይነት 3 ነው የመጀመሪያው የመዳን እምነት ነው የመዳን እምነት ወይም የሚያድን እምነት ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን የዘላለም ህይወት የምንቀበልበት የመጀመሪያው እምነት ነው ይሄ እምነት ወደ መንፈሳዊ ጸጋዎች ወደ ታላቂቱ ቤተሰብ ወደ ቤተ ክርስቲያን የምንገባበት የመጀመሪያው በር ነው የመዳን እምነት በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል እንዲሁ የሚለውን ኛ እንዲያው ብለን ምን ተረጎመ እንዲሁ በባዶ ይመስላችኋል እንዲሁ እንደ ቁጥር 14 እንዲሁ ዓለሙን ወደደው እንደዛ ነው ቁጥር 14 ላይ ምን ያመስላችሁ ሙሴም በመድረ በዳ እባብን እንደሰቀለ እንዲሁ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል እንደዚህኛው እንዲሁ ነው በሌላ ስፍራ ላይ እንዲያው ይላል በነጻ ያለ መስፈርት እንዲሁ ሙሴ በመድረ በዳ አባብን እንደሰቀለ እስራኤል ልጆች በመድረ በዳ ላይ አጉረመረሙ በእግዚአብሔር ላይ ማለት ማጉረምረም አንዱ የእምነት እጦት ነው የእምነት እጦት ነው ማጉረምረምን እንዴት አድርገን እንግለጸው አልማዙ የተበላሸበት ቴፕ ማለት ነው ያለቀበት ቴፕ መነፋነፍ ነው ድምጹ የማይጥም ነው እግዚአብሔር አይወድም ይሄንን አይወድም ቢሰጠንም ትክክል ባይሰጠንም ትክክል ነው እንደ ህፃን በሰው እጅ ባለው ማልቀስ እኮ ክርክል ነው ወገኖች እግዚአብሔር የሚሰጠን ስለሚገባን አይደለም ቸር ስለሆነ ነው ቢከለክልም ትክክል ነው ለምን እንቀበለዋለን እጅ ጠምዘና እንቀበለው አጉረመረሙ ማጉረመረም ባህሪ ነው እንጂ ጉርለት የሚያመጣው አይደለም ባህሪ ነው ሁሉ ቢኖርም ማጉረምረም ሊቀጥል ይችላል የሚቆራኝን ክፉ ነገር ነው በዚህ ጊዜ እግዚአብሔር ክፉ የበረሃ እባብ አስነስቶ ህዝቡን እንዲነደፍ አደረገ ቀጣ እግዚአብሔር በዚህ ጊዜ ብዙዎች አለቁ ወደ ሙሴ መጡና እግዚአብሔርን በደለናል ባከለምንልን አሉት ወደ እግዚአብሔር ለመነ እግዚአብሔር ግን ምን አለው የነሐስ እባብ ስራና በአላማ ላይ ስቀለው ያንን በህይ ያንን የሚያይ በህይወት ይኖራል አለው ልክ በነደፋቸው እባብ ቅርጽ የነሐስ እባብ ተሰራ በትክክል የነሐስ እባብ በትክክል እባብ ነው የሚመስለው ነገር ግን መርዝ የለው ከገደላቸው እባብ ከመርዛማው እባብ አንዱ ቢሰቀል ኖሮ በህይወት አይኖርም ነበር መርዝ የሌለው እባብ እባብ ይመስላል ግን መርዝ የሌለው እባብ እሱ በመሰቀሉ ግን ዳነ
መዳናቸው ደግሞ በመንካት ቢሆን ኖሮ ብዙ ተዝለፍልፎ ወድቀዋል። ስለዚህ አቅመ ደካማ ሳይድል ይቀር ነው። ስለዚህ ሁሉም ሰው ባለበት ስፍራ በቀዳዳ ሆኖ እንደምንም ብሎ ማየት ነው የሚጠበቅበት። ማየት ምን ነው እምነት አይደለ? ማየት ነው ያየ በህይወት ይኖራል። መዳን ልክ እንደዚህ ሆነው ያ መርዛሙ እባብ ሞት ያመጣባቸው አዳም ነው። የነሐሱ እባብ ገዳዩን እባብ በትክክል ይመስላል፣ ግን ምን የለውም? መርዝ የለውም። የነሐሱ እባብ ኢየሱስ በትክክል ስናየው ሰው ነው፣ ግን መርዝ አጥቶ መርዝ ያለበት አዳም ቢሰቀል ኖሮ ዓለም አይደለም ነበር። መርዝ የሌለበት ክርስቶስ ንጹሐ ባህሪ ክርስቶስ ስለኛ በመሰቀሉ ግን ዓለም ዳነ። ልብ አድርጉ፣ ቤዛነት አምላክነት ያሸዋል። በሀገራችን የሚባል ነው ይሄ፣ ተራው ሰው ሁሉ ቤዛነት አምላክነት ያሸዋል። ምን ማለት ነው? እንደ አምላክ ንጹህ የሆነ ካልሆነ በስተቀር ቤዛ መሆን አይችልም። በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስለዚህ የደከመም ተዝረፍልፎ የወደቀም በኃጢአት መርዝም የተነደፈም ባለበት ስፍራ ሆኖ በእምነት በማየት ስለዚህ ይሄ የእግዚአብሔር ፍቅር የሚደርሰን የተሰቀለውን ጌታ በማየት ነው፣ በማመን ነው። የመዳን እምነት ሁለተኛው የኑሮ እምነት ነው። የኑሮ እምነት ነው። በያዕቆብ ምዕራፍ 2 ያዕቆብ ምዕራፍ 2 ቁጥር 14 እስከ 26 እናንተ ታነቡታላችሁ። ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱ በደህና ሂዱ፣ ሳትሙቁ ጥገቡ ቢላቸው ለሰውነት ግን የሚያስፈልገውን ባትሰጧቸው ምን ይጠቅማል? ምን ይተነተናል? ይሄ ግልጽ ነው ወገኖቼ፣ ግልጽ ነው። እኛም እኮ እንደዚህ ነው የምንለው። ደግሞ ቋንቋ አለመለወጡ ራሱ በሳል ሲነፋረቁ ስናይ ይሄማ እንደ ጥቆጮ አጥሚት ተሰርቶ ቂቤ ጣል ቢደረግበት ምን አለ ሰርተን ብንሰጣቸው ለነኝ ድሆች በበሽታ ላይ ለምን እናስጎመዣቸዋለን? ይህንን ብርድማ ነው ደረብረብ ካላደረጉ እንዲህ መደረቢያውን ካልሰጠን እንዲህ ይሆናል ወገኖቼ። አዎ ዛሬም ለረሃብተኞች ምግብ የሚጽፉ ስንት ሐኪሞች አሉ። ክርስቲያን ያጎርሳል፣ ቆርሶ ያጎርሳል፣ ቀዶ ያለብሳል። ይሄኛው እምነት የአይምሮ እምነት ነው። የእውቀት ብቻ የመረጃ ክምችት የእውቀት ብቻ። ቀጥሎ ስታነብ አጋንንትም ያምናሉ ይንቀጠቀጣሉ። ይሄ ደግሞ ስሜታዊ እምነት ነው። እግዚአብሔር ቤት ብቻ ሲገኙ እግዚአብሔር ሰው መሆን፣ ሲዘመር መፈክር፣ ሲሰበክ መፈክር። ስሜታዊ እምነት ይሄኛው። የስራ እምነት ግን የራኬ እምነት ነው። ዝቅ ብላችሁ ስታነቡት በስራ የተገለጠ እምነት፣ ህያው እምነት ነው። የአይምሮ እምነት አለ፣ የስሜት እምነት አለ፣ ህያው እምነት አለ። ልብ አድርጉ፣ የሚያድን እምነት እንደገና ደግሞ አለን፣ የሚያኖር እምነት አለን። ሁለተኛው ሶስተኛው የስጦታ እምነት ነው። በሮሜ 12 ቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው። ይሄ የስጦታ እምነት ያላቸው ሰዎች በማይቻሉ ነገሮች ላይ በልበ ሙሉነት ይሄ እንደዚህ ይሆናል ይላሉ፣ ይሆንላቸዋል። እነኚህ ሰዎች በጣም አስፈላጊዎች ናቸው ወገኖች። በእግዚአብሔር ቤት ውስጥ ከስሌታውያን ጋር ከኖርን አስቸጋሪ ነው። አማንያን ያስፈልጋሉ። ይሆናል፣ ይሄማ ይሆናል፣ እግዚአብሔርን ያከናውነዋል። የስጦታ እምነት በጣም ወሳኝ ነው። የእግዚአብሔርን ሕዝብ ያስጀግኑታል። በስሌት ካሰባችሁት ወገኖች እንኳን መኖራችን ማደራችን ያስፈራል። እነኚህ ሰዎች ግን ሰልፉ የጌታ ነው ይላሉ። እግዚአብሔር በብዙ ወይም በጥቂት ማዳን ይቻለዋል ይላሉ። በወደደን በርሱ ካሸና እንበልጣለን ይላሉ። ለልብ ቀበቶ የሚያጠብቁ የእምነት ወገብ ሲላላ ጠበቅ የሚያደርጉ የስጦታ እምነት ያላቸው ሰዎች አሉ።
بنني سويت هيوت لاي بزوج زي تعمراتو تشكنا ونالو تعمراتو تشكنا ونالو ببزوج إنك أتوس بمتعرفو بتجزي إيه يأمن السطوة هاي الله تنسوي بتاعي ميت شعرنا يتشعرنا بماتيوسون جيل بمراف أسرع سبات ماتيوس أسرع سبات كتر هاي الميلال يسنافش كنت عتم مياه الأمنات بنوراتو ينتر على كذي ودزي ألف بالتلو تعرف على ميساناتو من غير يلا ميلال ميساناتو ميلا ميلال من مالتنا إن منا ينتر على نو من مالتنا وبنتو تلك شجر بتنش أمنات فيت ما قوم عايش لمنو تلك شجر بتنش أمنات فيت ما قوم عايش لمنو سلس تكيد أمنات كارل بزوج شجر وتشاتن ما هو قدي جمرال بونات فل لكن من دنا جينيو مسفرتون زك على الرجوع يسنافج كنتات سنافج إنه مروانس سنقان كنتاتوا من تاهل الله شو አወገኖች የሚያድን እምነት ወደ የሚያኖር እምነት የሚያኖር እምነት ደግሞ ወደ ስጦታ እምነት ወደ ተአምራዊ እምነት ተሸጋግረናል ስለዚህ እግዚአብሔር እኛን በእምነት የማሳደግ ዓላማ እንዳለው ልትጠብቁ ይገባችኋል እግዚአብሔር እኛን በእምነት የማሳደግ ዓላማ አለው ዓላማ አለው የእምነት አስፈላጊነት ታዲያ ምንድነው የተወሰነው ነው ለዛሬ የምናየው የእምነት አስፈላጊነት የመጀመሪያ እግዚአብሔርን ለማየት ነው እግዚአብሔርን ለማየት ነው እግዚአብሔርን በህልውናው እግዚአብሔርን ባሰራር ጥበቡ እግዚአብሔርን በድንቅነቱ ለማየት እምነት ያስፈልጋል እምነት ያስፈልጋል እግዚአብሔር እንዳመነው ነው እንዳመነው ነው ሲያምኑት የሚገኝ እሱ ብቻ ነው እግዚአብሔር ይመስገን እግዚአብሔርን ለማየት ሁለተኛ ዓለምን ለመናቅ እምነት በጣም ወሳኝ ነው ዓለምን ለመናቅ አብርሃም የጨበጠውን ጣለና ተስፋ አምኖ ወጣ እምነት በቃ ያላችሁን ነገር እንደሌላችሁ እንድትቆጥሩትና የማይታየውን ዓለም መገለጥ እንድትተባበቁ ያደርጋል ሙሴ ከቤተ መንግስት ምድረበዳ ልዑል ከመባል መነቀፍን የመረጠው በእምነት ነው በእምነት ነው ወገኖች ዓለምን ለመናቅ እምነት በጣም ያስፈልጋል ያስፈልጋል ሶስተኛ እምነት አስተርእዮን ለማክበር በጣም ያስፈልጋል አስተርእዮን ለማክበር መገለጥን ለማክበር የእግዚአብሔርን ክስተት ለማክበር እምነት በጣም አስፈላጊ ነው እግዚአብሔር ዛሬም በስራ ላይ ነው ያለው እግዚአብሔር ዛሬም በብዙ ጎዳና ያነጋገረን ያለው እንደውም ካለፉት ዘመናቶች ይልቅ እግዚአብሔር በዚህ ዘመን ብዙ ጸጋ አፍስሷል ምህረቱን እጅግ አግኝቷል እግዚአብሔር ወገኖቼ የውቀት ሰዎች ብቻ ከሆነን ይሄንን የእግዚአብሔርን አስተርእዮ መቀበል አንችልም ይሄን የእግዚአብሔር መገለጥ ማግኘት አንችልም ማግኘት አንችልም ስለዚህ የማያቋርጥ የእግዚአብሔር ህልውና በህይወታችን በአገልግሎታችን በኑሮአችን በአስተሳሰባችን በልባችን በሰላማችን ላይ እንዲሆን አስተርእዮ እግዚአብሔርን ማክበር አለብን አስተርእዮ እግዚአብሔርን ማክበር አለብን ብዙ የዋህ ሆኑ ምእመናን የሰሙትን ትንሹን ነገር ወዲያው ለመተግበር ይሞክራሉ ይሄ እምነት ነው ስለዚህ እግዚአብሔርን ያዩታል ያዩታል እግዚአብሔር ይገለጥላል ስንማረው እግዚአብሔር ይብራራል ስንታዘዘው ደግሞ ይበልጥ ይጎላል የመጽሐፍ ቅዱስ ቁልፉ የመጽሐፍ ቅዱስ ትልቅ መፍቻው መታዘዝ ነው ምክንያቱም ቃሉ የተሰጠው እንድናደንቅ አይደለም እንድንታዘዝ ነው ስለዚህ ቃሉ ለተሰጠበት ዓላማ ስንኖረው የተብራራ ይሆናል የተብራራ ይሆናል አው አስተርእዮን ለማክበር ዓለምን ለመናቅ እግዚአብሔርን ለማየት ምን ያስፈልጋል እምነት ያስፈልጋል ወገኖቼ ያሉን ከመይመስሉን ነገር ግን በየቀኑ ከመንነጠቃቸው ነገሮች አንዱ እምነት ነው አው ዛሬም እግዚአብሔር መልካም ያደረገልን ነው ስለ እምነታችን ግን አይደለም ስለ ታማኝነቱ ነው ወገኖቼ እግዚአብሔርን
አብዝተ ለማየት በህይወታችን ላይ በወገኖቻችን ላይ ባገልግሎታችን ላይ እሱን አብልጠ ለማየት እምነት ያስፈልገናል። ጌታ እምነትም ይለመናል። ስለዚህ አለማመንን እርዳው ልንለው ይገባል። ካመንን ሁሉም ነገር ቀላል ነው። ካላመንን ግን ቀላሉም ከባድ ነው። ካመንን ሁሉም ነገር ቀላል ነው። ካላመንን ግን ቀላሉም ከባድ ነው። ወገኖች ህይወትን ውስብስብ የሚያደርጋት ሲስተም ማጣት አይደለም፣ እምነት ማጣት ነው። ሲስተም ለቢሮ ነው፣ እምነት ግን ለህይወት ነው። ክብር ለእግዚአብሔር ይሁን። አሜን። ሳምንት እንቀጥላለን። እግዚአብሔር በእውነት በርሱ የሚያምን በርሱ የተደላደለ በርሱ ፎይ ያለ ጌታን ወደብ ያደረገ ልብ ይስጠን። አሜን። እግዚአብሔር ይባርካችሁ። አሜን።